የኢትዮጵያ ኤሌክትሪክ አገልግሎት ትኩረት በመስጠት እየሰራባቸው ከሚገኙ ተግባራት መካከል አዲስ ደንበኞችን ማስተናገድና አስተማማኝና ያልተቆራረጠ የኤሌክትሪክ አገልግሎት መስጠት ይገኙበታል። በዚህም አገልግሎቱ በተለያዩ የሀገሪቱ ክፍሎች የኤሌክትሪክ ተደራሽነትን ለማስፋፋት እየሰራ ይገኛል። አገልግሎቱ ለአዲስ ደንበኞች ኤሌክትሪክ ካዳረሰባቸው አካባቢዎች መካከል የወላይታ ሶዶ አዳዲስ መንደሮች ይጠቀሳሉ። እነዚህ የወላይታ ሶዶ ከተማ መንደሮች የኤሌክትሪክ ኃይል ከመገኘታቸው በፊት ኤሌክትሪክ በቀላሉ ማግኘት ባለመቻላቸው በርካታ ተግዳሮቶች ሲያጋጥማቸው ነበር። በጣም ስንቸገር ነበር። ትዝለኛል እኔ እዚህ ከገባሁት 6 7 አመት ሆኖኛል። መጀመሪያ በመንገባበት ጊዜ ከአውራጎዳና አካባቢ ካንድ ቆጣሪ ወደ 36 ሰው የመጀመሪያ ጊዜ ካገኘን በኋላ እኛን ቀጥሎ የገቡ ሰዎች ወደ 70 የሚሆኑ ገቡ። 100 ሰው ካንድ ቆጣሪ ወዘነ ነበር። ልክ እንደ ድር እንደ ሸረሪት ድር ነበር ክር እዚህ ምናየው። በፈረቃ ነበር የምንጠቀመ ነበር። አንደኛው ነው በዚህ በደረቅ በጋላጣው ሽቦ ነው የሚመጣው። ለልጆቻችን ለራሳችን ደህንነትም ችግር ነበር። ኤሌክትሮኒክስ እቃዎችም ይቃጠሉ ነበር። የምንጠቀመው ብዙ ቤት ካንድ ቆጣሪ ስለምንጠቀም እንቸገር ነበር። ይሄ ነበር በፊት ነበር። ያም በቂ አልነበረ። ምንም ለብርሃን እንኳን በቂ አልነበረ። ያው በጣም ብዙ እንትን ኤሌክትሪክ ሽቦ ገዝተን ከሩቅ ቦታ ነው እንትን አስቆጥተን እናመጣ። በዛን ሰዓት በጣም ተቸግረን ለባስ ሰርቅ ምን ስቡን በቃ ብዙ ጊዜ ልጆች ነበረ። ብዙ ጊዜ ቴሌቪዥን ለማየት ይፈልጋሉ፣ ድራማዎች ምናምን ለማየት በጣም እኛ እንትን ብለን ነበረ። ያው አናገኝም ነበር። በቃ ጸለማ ዝም ብለን ነው ቀንቀን ጸሐይ ነው የምናገኘው። አሁን ግን ሁሉ ቀን ያው መብራት አለ እናገኛለን፣ ተጠቃሚ ሆነናል። በኢትዮጵያ ኤሌክትሪክ አገልግሎት የወላይታ ዲስትሪክትም በሶዶ ከተማ 8 መንደሮችና በዲስትሪክቱ ስር በሚገኙ ሌሎች አካባቢዎች ህብረተሰቡን የኤሌክትሪክ ተጠቃሚ አድርጓል። አዲስ ኃይል ለማገናኘት ያው በመጀመሪያ መሆን የነበረበት መስመር ዝርጋታ መከናወን ነበረበት። ይህ መስመር ዝርጋታ በሶዶ እንደ ሶዶ ከተማ 8 መንደሮች በከተማው አስተዳደር ተከፍሎ ከ2010 ጀምሮ ይጠባበቁ የነበሩትን በዚህ በጀት አመት 100% በሚመለከታቸው በዲስትሪቢሽን በኩል ስራው ከተከናወነ በኋላ በከተማው በ8ቱ መንደሮች ከ800 በላይ ደንበኛ የማገናኘት ስራ ተሰርቷል። እንደምታዩት ይሄ ቆንቶ መንደርም ከተሰራው አካል አንዱ ነውና እዚህ አካባቢ ከ100 በላይ ደንበኛ አገናኝተናል። በዚህ በተለይ ከግማሽ በጀት አመት ወዲህ ከ100 በላይ ደንበኛ ተገናኝቶ አገልግሎት እያገኙ ነው ያሉት። ከሶዶ ከተማ ውጪ እንግዲህ እንደ ዲስትሪክት በመናስተዳደራቸው ክልሎች በሙሉ የአዲስ ደንበኛ የማገናኘት ስራ ተሰርቷል። በዚህም ያገናኘነው 10150 አካባቢ ደንበኛ አገናኝተናል። አገልግሎቱ በሶዶ ከተማ ህብረተሰቡን የኤሌክትሪክ ተጠቃሚ ማድረጉ የነበሩባቸውን ተግዳሮቶችን የቀረፈ መሆኑ ተነስተዋል። ማብራት እንደመጣ እኛም ማብራት ሆነናል። ሀገሩም ማብራት ሆኗል። ሀገሩም በጣም ቆንጆ አስተያየት ነው ያለው። ሁሉ ነገር ቆንጆ ነው። አንደኛ በእንጨት ተነበረው በእንጨት ስንቸገር ነበር፣ በከሰል ስንቸገር ነበር። አሁን ከከሰልና የእንጨት ወጪን ቀንሰናል። አንደኛ ምግቡ በጊዜ ደርሶን ወደ ስራችን ለመሄድም በቅተናል። እጅግ በጣም ጥሩ፣ በጣም ደስ ብሎናል። ደስ በቃ በጣም በፊት ስንቸገር ነበረ። ብዙ ጊዜ በሻማና በኩራዝ ነው የምንጠቀመው። አሁን ግን እግዚአብሔር ይመስገን በጣም ይኸው ምጣዱንም እስቶቡንን ሁሉም ነገር ቤት ሆነን እንጠቀማለን። በጣም ደስ ይላል። ወደፊትም ያው ያልገቡት ሰዎችም አሉ፣ ለነሱም ደግሞ ከመጣ ደስ ይላል። አሁንም ያው ተጠቃሚ ሆነናል። እንግዲህ ከመብራት ጥያቄ ጋር ተያይዞ በርካታ የመልካም አስተዳደር እሹ ከሆኑት ውስጥ አንዱ የቆጣሪ ማገናኘት ነው። ስለዚህ በየአካባቢው በየመንደሩ እየመጣ ያለውን የመልካም አስተዳደር ችግር ለመቅረፍ እየሰራን ያለ ነው እና እዚህም አካባቢ የተሰራው ስራ ያው ያንን የደንበኞችን ቅሬታ ወይም የተገልጋዮችን ቅሬታ የሚፈታ ነው የሚሆነው እና በርካታ ችግሮቹን ፈተናል ብለን እናስባለን። ምናልባት ማክሲማም ሌቭል ላይ ባናደርስም ይቀርቡ የነበሩ ተቋሙን ኢሜጅ ያበላሹ የነበሩ በመልካም አስተዳደር እጦት ተቸግረናል ህዝቡ ብሎ ከሚያነሳቸው አንዱ የቆጣሪ ችግር ነበረ እና ይሄንን
በሰፊው አቅማችን በፈቀደ መልኩ በዚያ አመት ፈተናል። ያ ማለት 10000 ደንበኛ ከ10000 በላይ ደንበኛ ማገናኘት ማለት ቀላል አይደለምና በእንደዚህ አይነት መልኩ ፈተናል። ማህበረሰቡን የኤሌክትሪክ ተጠቃሚ ለማድረግ እየተከናወኑ የሚገኙ ተግባራትን በኢትዮጵያ ኤሌክትሪክ አገልግሎት የወላይታ ዲስትሪክትና የከተማ አስተዳደሩ በጋራ እየሰሩ ይገኛል። የደቡብ ክልልና የሶዶ ከተማ አስተዳደርም በአዳዲስ መንደሮች ለህብረተሰቡ የኤሌክትሪክ ኃይልን ተደራሽ ለማድረግ የሚያስፈልጉ መሰረተ ልማቶችን ለማሟላት እየሰሩ እንደሚገኙ ያነሳሉ። እንደ ከተማ አስተዳደር ከኤልፓ ጋር በተለያዩ ጉዳዮች ላይ በተለይ ከመብራት ጋር በተያያዘ ሰፊ ስራዎችን በጋራ እንሰራ ቆይተናል። ከነዛ ውስጥም ለማንሳት በተለይ አሁን ሶዶ ከተማ በጣም እየሰፋ ከመሆኑ ጋር ተያይዞ ከፍተኛ የሆነ የኃይል ፍላጎት ያለበት ከተማ ነው። ከዚህ ጋር ተያይዞ የኃይል ፍላጎትን ለማሟላት ማስፋፊያ አካባቢዎች ላይ ትላልቅ ድርጅቶች እየመጡ ከመሆኑ ጋር ተያይዞ ከፍተኛ የሆነ የኃይል ፍላጎት ስላለ ከዛ ጋር በተያያዘ ያንን ማስፋፋት ወይም ደግሞ ትራንስፎርመሮችን መትከል መጠገን እና ሌሎች መስመር ዝርጋታ ስራዎች ላይ በጋራ ሲሰራ ነው የቆየነው። አዳዲስ ማስፋፊያ አካባቢዎች ላይ ከፍተኛ የሆነ የኤሌክትሪክ ፍላጎት ነው ያለው። ስለዚህ መልሶ ግንባታው አብዛኛው በተለይ መሃል ከተማን መነሻ አድርጎ የሚሰራ ቢሆንም ደግሞ ማስፋፊያ አካባቢዎችንም አንዳንድ ቦታዎች ላይ አድሬስ ያደርጋል ማለት ነው። ስለዚህ ይሄንን በጋራ ትራንስፎርመሮችን በመትከል አዳዲስ ቦታ ይሄ በመብራት ኃይል በኩልም የሚከናወን ነው። አንዳንድ ጊዜ ደግሞ በከተማ አስተዳደርም እኛም ክፍያ ፈጽመን ከዚህ ቀደም እንደነበረው ሳይሆን ከዚህ ቀደም ትራንስፎርመር ከፍለህም ለማግኘት በጣም ተቸገራል። እሱ ብቻ ሳይሆን ቆጣሪም ከፍለህ ለማግኘት በጣም ተቸገራል። አሁን እነዛ ችግሮችን በተለይ ከቆጣሪ ጋር ያለው ችግር በሰፊው የተፈታበት ሁኔታ ነው ያለው። ይሄ ባለካርድ ቆጣሪ ዘመናዊ ቆጣሪ ነው የመጣው። አቅርቦቱ በጣም ከፍ ባለ ደረጃ ህብረተሰቡ በየትኛውም ሰዓት ሄዶ ማግኘት በሚችልበት ሁኔታ ላይ አለ ማለት ነው። የቆጣሪ ዲማንድ በሚመለከት ከዛ ውጭ ግን አዳዲስ ትራንስፎርመሮችንም የማስፋፊያ አካባቢዎችም ላይ የማቆም ስራ ተሰርቷል። ብዙ ቦታዎች ላይ ማለት ነው። ይሄ ትልቅ ውጤት ነው ብለን መውሰድ ይቻላል። ከመብራት ፍላጎት ፍጆታ አኳያ ማለት ነው። በእርግጥ ከበፊት ጀምሮ ተያይዞ መጡ በርካታ ችግሮች አሉ። እነዚህ ችግሮች በአንድ ጊዜ መፍታት ባይቻልም ተናቦ የመስራቱ ነገር ከምን ጊዜም በተሻለ ጊዜ ነው ብለን ነው እንትን የምለው። እንደ መንግስትም ትኩረት የሚሰጣቸው ቦታዎች እየለየን ከችግርም አንጻር በጣም የከፋ ችግር አለባቸው። በተለይም ማህበራት፣ ተቋማት እነዚህ ችግሮች ያሉባቸው አካባቢዎች እየለየን በቅንጅት እየሰራን ያለ ነው። በጣም ያበጠ ችግር ያለባቸው ቦታዎች ቅድሚያ እየሰጠን ተናበን እየሰራ ነው። ቶታሊ አሰራሩ ለውጤት የሚያበቃ ቅንጅታዊ አሰራር እንዳለ ነው ከቅርብ ጊዜ የሚታዩ ነገሮች። እኛም ችግሩ እየፈተን በሄድን ቁጥር የሰው እርካታን በዛ ልክ እየመጣ ነው። ግን እንዳልኩት ችግሮች ሙሉ በሙሉ ስላልተፈቱ ጥያቄዎቹ እየመጡ ነው። ከታች ደረጃ በደረጃ እየተፈቱ ያሉበት ሁኔታ አለ። የተወሰኑ ችግሮች ስላሉ ማለት ነው። ይሄ ሲሚንቶ ጋር ተያይዞ ያሉ ችግሮች የፈጠሯቸው የፖል ችግሮች፣ ኮንክሪት ፖል ችግሮች አሉ። የትራንስፎርመር ችግሮች አሉ። አሁን ላይ ትራንስፎርመር በራሳቸው እየጠገኑ ከውጭም መግባት ሁኔታ በተሻለ ደረጃ ስላለ አንዳንድ የብዙ ጊዜ ችግር የነበረባቸው አካባቢዎች በቅርብ ጊዜ እየተፈቱ ስለሆነ በዛ ልክ ተናበን እየሰራ ያለ ነው። በአሁኑ ሰዓት አዲስ የኤሌክትሪክ ተጠቃሚ የሆኑት የሶዶ ከተማ ነዋሪዎች ከኤሌክትሪክ ኃይል አቅርቦቱ በተጨማሪ የኃይል መቆራረጥ እንዳይኖርና የኤሌክትሪክ ብልሽትን በፍጥነት ለማስተካከል በዲስትሪክቱ የሚከናወነው ስራ የሚበረታታ እንደሆነ ይገልጻሉ። ትራንስፎርመር ከመጣ በኋላ መብራት ጠፍቶ አንድ ጊዜ በምን ምክንያት እንደሆነ አላውቅም ውሎ አድሯል እንጂ ማብራት ትራንስፎርም ካገኘን በኋላ ማብራት አቋርጦ ጠብቶ ውሎ አድረን አናውቅም። ቶሎ ነው መጥቶ የሚሉ ይሰራሉ፣ ይመጣሉ። አሁን ከቅድም እዚህ ማብራት በጣም ጠብቶ ነበር። ወዲያው መጥቶ ነው የሰሩት። አያስቆዩ። የወላይታ ዲስትሪክት አዲስ ደንበኞችን የኤሌክትሪክ ተጠቃሚ ለማድረግ እያከናወነ የሚገኘው ተግባር አጠናክሮ በመቀጠል በቀጣይ ዓመት ለበርካታ የህብረተሰብ ክፍሎች የኤሌክትሪክ ኃይልን ተደራሽ ለማድረግ ሲያቅድ የደቡብ ክልል ኤሌክትሪክ አገልግሎት አዲስ ደንበኞች ቆጣሪ የሚያገኙበትን መንገድ ቀላል የሚያደርጉ ስራዎች ማከናወኑን አንስቷል። እንግዲህ ተቋማችን የኢትዮጵያ ኤሌክትሪክ አገልግሎት ገና ለዜጋው ኤሌክትሪክ አላዳረሰም ማለት ይቻላል። ካሉ ማለት ከሀገሪቱ ህዝብ አኳያ አሁን የተገናኘው ትንሽ
በቁጥር ሲሰላ ትንሽ ደንበኛ ነው የተገናኘው። ስለዚህ ከዛ ውስጥ አንዱ የወላይታ ዲስትሪክት ድርሻ አለውና በቀጣይ አመት አሁን ካገናኘ ነው በእጥፍ ለማገናኘት አቅደን እየሰራን ያለነው። እንደ ሶዶ ከተማም ከሶዶ ክልል ውጪም ባሉትኛ በመናስተዳደራቸው ክልሎች በርካታ ደንበኞችን ለማገናኘት አቅደን እየሰራን ነው። አዲስ ቆጣሪን ከማገናኘት አንጻር ከዚህ በፊት ከነበረው በከፍተኛ ሁኔታ መሻሻል የታየባቸው ግዢያቶች ናቸው ያሁን ግዢያቶች። በተለይ አሁን አዲስ ቆጣሪ ማገናኘት አገራዊም ተቋማዊም ፋይዳ አለው። ስለዚህ ይህንን አገራዊና ተቋማዊ ፋይዳ ለመፈጸም በሚል ደንበኞች ቆጣሪ እንዲያገናኙ ከፍተኛ የሆነ ፍላጎት አለ። በተቋሙ ዘንድ ማለት ከፍተኛ የሆነ ፍላጎት አለ። ይህንንም ፍላጎት በተለይ ደንበኞች ወይም ቆጣሪ ፈላጊዎች ቆጣሪ እንዲያስገቡ በማነሳሳት አሰራሩንም ጭምር በማቅለል ከፍተኛ ስራዎች ተሰርተዋል። ውጤትም እየተገኘበት ነው ያለው። ለምሳሌ ቆጣሪ ለማገናኘት ከዚህ በፊት የነበረው ደንበኛው የይዞታ ማረጋገጫ ካርታ ማምጣት አለበት፣ የቀበሌ ድጋፍ ደብዳቤ ማምጣት አለበት፣ ሌሎች እሱ ከሚያቀርባቸው መረጃዎች በተጨማሪ እነዚህ ማሟላት ነበረበት። በተለይ ደግሞ የይዞታ ማረጋገጫና የቀበሌ ድጋፍ ደብዳቤ ለማግኘት እንግልት ስላለ ቆጣሪ የማስገባት ፍላጎት አልነበረም። ነገር ግን ተቋማችን ሰዎች ቆጣሪ እንዲያስገቡ ከመፈለግ አኳያ አሰራሩን ቀላልና ምቹ እንዲሆን በማድረግ በአሁኑ ወቅት አንድ ሰው ቆጣሪ ለማግኘት ወይም ቆጣሪ ለማስገባት ማንነቱን የሚገልጽ መታወቂያ ፓስፖርት ሊሆን ይችላል፣ መንጃ ፈቃድ ሊሆን ይችላል እና ፎቶግራፍ ብቻ በማቅረብ 90 ብር ከፍሎ የግምት ስራ እንዲከናወንለት የሚያስችል አሰራር ተግባራዊ ተደርጎ በዚህ እየተሰራበት ነው ያለው። በእነዚህ መንደሮችም ሆነ በሌሎች ያልተጠቀሱ የክልሉ አካባቢዎች ህብረተሰቡን የኤሌክትሪክ ተጠቃሚ ለማድረግ የሚበረታታ ስራ መከናወኑ መመልከት የቻልን ቢሆንም በአንዳንድ አካባቢዎች ተደራሽነቱ ላይ ውስንነቶችን የተመለከትን በመሆኑ አሁንም የከተማ አስተዳደሩና ዲስትሪክቱ ተጨማሪ ስራ ይጠበቅባቸዋል።